የአውሮፓ ሻምፒዮንስ ሊግ ሁለተኛው የግማሽ ፍጻሜ የመልስ ጨዋታ ዛሬ ምሽት ይካሄዳል። ሪያል ማድሪድ በሳንቲያጎ በርናባው ማንቸስተር ሲቲን ምሽት 4 ሰዓት የሚገጥምበት መርሃ ግብር በብዙዎቹ ዘንድ ተጠባቂ ሆኗል። በመጀመሪያው ጨዋታ ማንቸስተር ሲቲ በሜዳው ኢታድ ስታዲየም 4-3 ማሸነፉ ይታወሳል። ውጤቱን አስጠብቆ ለመሄድ ከስፔኑ ሻምፒዮን ሪያል ማድሪድ ጋር ጠንካራ ፍልሚያ ያደርጋል ተብሎ ይጠበቃል። ማንቸስተር ሲቲ ለተከታታይ ሁለተኛ ጊዜ ለፍጻሜ ለመድረስ የሚጫወት ሲሆን ባሳለፍነው ዓመት በቼልሲ ተሸንፈው ያጡትን ዋንጫ ለማግኘት ተጫዋቾች ዝግጁ መሆናቸውን ተገልጿል። የአውሮፓ ቻምፒዮንስ ሊግ ዋንጫን 13 ጊዜ በማንሳት ባለክብረ ወሰን የሆኑት ሎስ ብላንኮቹ አዲስ ታሪክ ለመስራት እንደሚጫወቱ ቢጠበቅም ከተጋጣሚያቸው ከባድ ፈተና እንደሚጠብቃቸው ተገምቷል። የስፔኑ ክለብ ባሳለፍነው ቅዳሜ ኤስፓኞልን 4-0 በማሸነፍ የላሊጋውን ዋንጫ ለ35ኛ ጊዜ ከፍ ማድረጉ ደግሞ ክለቡ በስነ ልቦና ረገድ ሊያግዘው እንደሚችል ተጠቁሟል። ማንቸስተር ሲቲ በአንጻሩ የፕሪምየር ሊጉ መሪ ቢሆንም ከሊቨርፑል ጋር አንገት ለአንገት ተናንቀው ይገኛሉ። በማንቸስተር ሲቲ እና በሪያል ማድሪድ መካከል የተደረገው የመጀመሪያው ጨዋታ በአውሮፓ ሻምፒዮንስ ሊግ ታሪክ 7 ጎሎች የተቆጠሩበት ሁለተኛው የግማሽ ፍጻሜ የመጀመሪያ ጨዋታ ሲሆን ከዚህ ቀደም በመጀመሪያው ጨዋታ 7 ጎሎች የተቆጠሩበት ጨዋታ በ2017-18 የውድድር ዓመት ሊቨርፑል ሮማን 5-2 ያሸነፈበት ጨዋታ ነበር። ማንቸስተር ሲቲ ከሪያል ማድሪድ ጋር ባደረጋቸው ያለፉት 3 የአውሮፓ ሻምፒዮንስ ሊግ ጨዋታዎችን አሸንፏል። በአውሮፓ ሻምፒዮንስ ሊግ ታሪክ ሪያል ማድሪድን በተከታታይ 4 ጨዋታዎች ማሸነፍ የቻሉት ብቸኛ 2 ክለቦች የሆላንዱ አያክስ እና የጀርመኑ ባየር ሙኒክ ናቸው። የሪያል ማድሪድ አጥቂ ካሪም ቤንዜማ በዘንድሮ የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች 9 ጎሎችን ማስቆጠር ችሏል። በአውሮፓ ሻምፒዮንስ ሊግ በጥሎ ማለፍ ጨዋታዎች በአንድ የውድድር ዓመት 10 ጎሎችን ማስቆጠር የቻለው ብቸኛው ተጫዋች ፖርቹጋላዊው ክርስቲያኖ ሮናልዶ ነው። ካሪም ቤንዜማ በዛሬው ጨዋታ ጎል ማስቆጠር የሚችል ከሆነ በአውሮፓ ሻምፒዮንስ ሊግ ታሪክ በሩብ ፍጻሜና በግማሽ ፍጻሜ የደርሶ መልስ ጨዋታዎች ላይ ጎል ማስቆጠር የቻለ 4ኛው ተጫዋች መሆን ይችላል። ከዚህ ቀደም በአውሮፓ ሻምፒዮንስ ሊግ ታሪክ በሩብ ፍጻሜና በግማሽ ፍጻሜ ጨዋታዎች ላይ ጎል ማስቆጠር የቻሉት ፈርናንዶ ሞሪንቴንስ፣ ኔይማር እና ኤዲን ዜኮ ናቸው። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ በአውሮፓ ሻምፒዮንስ ሊግ ከሪያል ማድሪድ ጋር ባደረጋቸው 4 ጨዋታዎች ማሸነፍ ችሏል። በአውሮፓ ሻምፒዮንስ ሊግ ታሪክ ሪያል ማድሪድን ለብዙ ጨዋታዎች ማሸነፍ የቻለው ብቸኛው አሰልጣኝ ኦትማር ሂትስፊልድ ሲሆን በ7 ጨዋታዎች ሪያል ማድሪድን ማሸነፍ ችሏል። የሁለቱ ክለቦችን የቡድን ዜና ስንመለከት በሪያል ማድሪድ በኩል ተከላካዩ ዴቪድ አላባ በጉዳት ከጨዋታ ውጪ ሲሆን ኤደን ሃዛርድ፣ ጋሬዝ ቤል እና ሉካ ጆቪች ወደ ልምምድ ቢመለሱም በጨዋታው የመሰለፋቸው ነገር አጠራጣሪ ሆኗል። አሰልጣኝ ካርሎ አንቸሎቲ በስፔን ላሊጋው ጨዋታ እርፈት የሰጧቸው ካሪም ቤንዜማ፣ ቪኒሺየስ ጁኒየር፣ ቶኒ ክሮስ እና ፌርላን ሜንዲ በመጀመሪያው አሰላለፍ እንደሚጠቀሙባቸው ይጠበቃል። በማንቸስተር ሲቲ በኩል ጆን ስቶንስ በጉዳት ከጨዋታ ውጪ ሲሆን ጃው ካንሴሎ፣ ናታን አኬ እና ካይል ወከር ከክለቡ ጋር ወደ ስፔን ቢጓዙም በጨዋታው የመሰለፋቸው ነገር አልተገለጸም። አሰልጣኝ ፔፕ ጋርዲዮላ በምሽቱ ጨዋታ ሪያድ ማህሬዝ፣ ኬቪን ዴብሮይንን እና ፊል ፎደንን በመጀመሪያው አሰላለፍ በመጠቀም ጨዋታው እንደሚጀምሩ ይጠበቃል። የመጀመሪያው ጨዋታ ማራኪ እንደነበር የተናገሩት ፔፕ ጋርዲዮላ እድሎች ቢኖሩም ከባድ ጨዋታ እንደሚሆን አስተያየት ሰጥተዋል። ጨዋታው ምሽት 4 ሰዓት ሲል በሳንቲያጎ በርናባው ሲጀመር ጨዋታውን በመሃል ዳኝነት ጣሊያናዊው ዳኒኤል ኦርሳቶ የሚመሩት ይሆናል። የሁለቱ ክለቦች አሸናፊ ቪያሪያልን በደርሶ መልስ ካሸነፈው ሊቨርፑል ጋር በፍጻሜው የሚገናኙ ይሆናል።